ሰላም እንዴት ናችሁ? ውድ የዩቲዩብ ቻናሌ ተከታታዮች ጆኤል ነኝ። በሌላ ቪዲዮ ተመልሻለሁ። የዛሬ ቪዲዮ camon 20 Pro 5G ግን ይሄ ስልክ በዚህ አመት ካየኋቸው በጣም ቆንጆ ዲዛይን ካላቸው ስልኮች ውስጥ አንዱ ነው። እጅግ በጣም ደስ የሚል ስልክ ነው። ዲዛይን ብቻ አይደለም፣ ስፔኩም ደግሞ የሚያስገርም ነገሮች አሉት። የሞከርኩት ካሜራው ምን ይዞ መጥቷል። ቴክኖች ግን አልተቻሉም። camon 20 Pro ነው። ከዚህ በፊት ደግሞ ፋንተም ቪ ፎልድ የሚባለውን የቴክኖ የሚተጣጠፍ ስልክ አሳይቻችኋለሁ በአሁኑ ቪዲዮ ላይ። ስለዚህ camon 20 Pro በደንብ እናያለን። ብዙዎቻችሁ ይሄ ስልክ በጣም ጠይቃችሁኛል ስለዚህ ስልክ እና በዛሬ ቪዲዮ የኔን ፈርስት ኢምፕሬሽን አንቦክሲንግ ቪዲዮ ከመጀመራችን በፊት ግን ላይክ ያንሰዋል ይሄ ቻናል። ላይክ ኮሜንት አድርጉ። ቀጣይ ደግሞ ምን ስልክ ሪቪው እናደርግ አብረን ነው። ሁል ጊዜ ስልክ ስትገዙ ስታዩ የመጀመሪያ ወይም ፈርስት ኢምፕሬሽን የምትሉት አለ አይደል? የኔ ፈርስት ኢምፕሬሽን ጀርባው ወይም ካሜራ ሃውሲንግ ሞጁሉ ነው፣ ካሜራውን የሚይዝበት አካል። ያ ማለት ካሜራው 64 ሜጋፒክሰል ሜን ካሜራ ሲኖረው 2 ሜጋፒክሰል ደግሞ የዴፕዝ ሴንሰር ለፖርትሬቱ ይጠቀማል። ሪንግ ላይት ነው የምትባለው እቺኛዋ የፍላሽ ላይት አይነት እዚህ ላይ የተገጠመችው። እቺኛዋ ደግሞ ለየት ያለች ነች። ፊል ኤንድ ዲዛይኑ እዚህ ላይ የምታዩት እዚህ ላይ ቆዳኑ እና ፓተርኖቹ በጣም ለየት ያለ ነው። በተለያዩ ከለሮች አሉ። ይሄኛው የቴክኖ camon 5G Pro ነው። ፕሮ ያልሆነ camon 20 ሲሪየስ አላቸው እና ሌላ ለየት ያለ ፓተርኖች ታዩባቸዋላችሁ እዚህ ስልክ ላይ። ሌላኛው ደግሞ ዲስፕሌዩና ሪፍሬሽ ሬቱ ነው። ቀጣይ በጣም ኢንትረስቲንግ ያደረገኝ 120 Hz ሪፍሬሽ ሬት አለው። ዲስፕሌዩ ደግሞ አሞሌድ ነው። ያ ማለት እያንዳንዱ የምታዩት ነገር ክሪስፕ ነው ወይም በደንብ ላይ ብራይት ሆኖ ይታያችኋል እና 120 Hz ሪፍሬሽ ሬት ሲኖረው ጌም በምትጫወቱ ሰዓት በደንብ ላይ የሚታዩ ነገሮች ላይ በደንብ ላይ ፈጥኖ የሚንቀሳቀስ ነገሮች በደንብ ያሳያችኋል ማለት ነው። እና ስፔኩ ላይ ስንመጣ አጠቃላይ 6.67 ኢንች አለው። ከዛ በመቀጠል ደግሞ 64 ሜጋፒክሰል ሜን ካሜራ ሲኖረው 1080p መቅረጽ አቅም አለው። ራሙ ደግሞ 8GB ራም ከሂሊዮ G99 ፕሮሰሰር ጋር አብሮ ይመጣል። 5000 mAh ባትሪ አብሮ የተገጠመለት ሲሆን 120 Hz AMOLED ዲስፕሌይ አለው። 85.7 ስክሪን ቱ ቦዲ ሬሾ አለ። ስክሪን ቱ ቦዲ ሬሾ ስንል ምን ማለት ነው? የመጀመሪያ ስክሪኑ ከዚህ ከጥግ በኩል ካለው ጋር ስናየው ኤጆቹ የምንላቸው በጣም ምንም ኦልሞስት ኤጆቹ በደንብ አይታዩንም። አብዛኛው ስክሪን ነው ማለት ነው። 86% ነው። በጣም አሪፍ ነው። ከዛ በተጨማሪ ደግሞ አብሮ ቻርጀር መጥቶልናል ቦክስ ውስጥ። አብዛኛዎቹ ስልኮች ይሄን ነገር እየተውት ነው ኢንቫይሮንመንታሊ ፍሬንድሊ እንሁን በማለት ማለት ነው። ከቨር አይኖረውም። እዚህ አንቦክሲንግ ላይ ግን ከቨር አግኝተናል። የ3.5 ሚሜ ጃክ ሙዚቃ ለማዳመጫ ለሬዲዮ ምናምን የሚሆነው አልተውትም ቴክኖች ማለት ነው። ስፒከር ደግሞ 2 ስፒከር ነው ያለው፣ ከታችም አለ ከላይም አለ። በጣም አሪፍ ነው። ድምጽ ጥራቱ ሞክሬያለሁ፣ ጥሩ ነው። ቤስት አይደለም ግን ጥሩ ነው። ዋይርለስ ቻርጂንግ እዚህ ስልክ ላይ አናገኝም። ከዛ በመቀጠል ግን የፊንገርፕሪንት ሴንሰሩ ኦፕቲካል ፊንገርፕሪንት ሴንሰር ነው፣ ስክሪን ውስጥ ነው ያለው። እዚህ አሞሌድ ስክሪን ውስጥ ኦፕቲካል ፊንገርፕሪንት ሴንሰር ነው። ይሄ ስልክ ሚድ ሬንጅ ላይ ያለ ስልክ ነው። እንደዛም ሆኖ ለS23 S22 ላይ ያሉት ፊቸሮች ብዙ እያየሁበት ነው፣ ዲዛይኑን ጨምሮ ማለት ነው። ከጀርባ ግን በጭራሽ አይገናኝም። ራሳቸውን የመሰለ ዲዛይን ነው ይዘው የመጡት ቴክኖች። ያነሳውባቸውን ፎቶዎች እና ቪዲዮዎች እጋብዛችኋለሁ። እኔ ከጠበቅኩት በላይ ነው። እናንተ ስታያቸው የተሰማችሁን ነገር እስቲ ኮሜንት ላይ ጻፉልኝ። ከዛ በመቀጠል ደግሞ ይሄ ስልክ ለምን አይነት ሰዎች ይሆናል? ኮንቴንት እንደምትሰሩ እንደኔ አይነት ሰዎችም መቅረጽ ትችላላችሁ። ከዚህ ቀጣይ በመሰራቸው ቪዲዮዎች ላይ ይሄንን ስልክ ተጠቅሜ ቪዲዮዎች ለመስራት እያሰብኩ ነው። ስለዚህ ስቴይ ቲዩንድ እዚህ ቻናል ላይ። ይሄ ፈርስት ኢምፕሬሽን እና ሚኒ ሪቪው ከአንቦክሲንግ ጋር ያካተትኩት ቪዲዮ ነው። አብሬው ስቆይ ቻርጂንጉን በደንብ ማየት እችላለሁ፣ ባትሪ አጠቃቀሜን። ከዛ በኋላ ደግሞ ፐርፎርማንስ ዋይዝ ምን ያህል ጥሩ ነው። ቺፕሴቱን አይቻለሁ። 8GB ራም አለው። ከ8GB ራም በተጨማሪ ደግሞ ቨርቹዋል ራም የሚባል አለ። ያ ቨርቹዋል ራም 5GB ነው እዚህ ላይ ያለው። አጠቃላይ እንግዲህ ወደ 13GB ነው የሚሆነው ማለት ነው። ብዙ ነው፣ በጣም ብዙ ነው። አጠቃላይ ምን ማለት ነው? ፐርፎርማንሳችሁ አሪፍ ነው የሚሆነው። ብዙ አፕ መክፈት ትችላላችሁ። የተጨናነቀ ነገር መስራት ትችላላችሁ። ያን ሰዓት ቨርቹዋል ራሙን ይጠቀማል ማለት ነው። የኔ የፈርስት ኢምፕሬሽን ቴክኖ camon 20 Pro ስልክ ይሄ ነበረ። ኦቨርኦል የተመቸኝ ስልክ እስካሁን ይሄ ስልክ ነው። እንደዚህ አይነት ቪዲዮዎች እንዲደርሳችሁ የጆኤል ጠላርጊ ቤተሰብ ሁኑ። ለዛሬ የነበረኝ የቴክኖ camon 20 Pro አንቦክሲንግ እና ሚኒ ሪቪው ቪዲዮዎችን ይሄን ይመስላል። በቀጣይ ቪዲዮዎች አያይዤ እሰራለሁ ከዚህ ስልክ ጋር። ይመቻችሁ።